زينا مزيت عشان يا بزنس إذا جاب ساعات لا يدرس هو المرجعو تشول التجار عندك مو بيتليم جبيو زي استوديو تجيني عليك بيتليم دمنو عايز دمنو لشال هانا تنانين كمرجعو تشو جامل كام قويتا أنا سكنا له دمنو لشال تمل كاشتشن كساعتو يا بزنس إذا جابو تشتشن كار أبرا تشون كيو هكاو درس هين بمقرات بكتا ما يلمات انكس كاسيش لين كاريوش اون تاوي منا انديج اوتو تتايكا تينا ما يجبي يسرات لمفتر كمي ملكتا تشاو ينك دما برسبكار بغوندر كتا ما هو يتكا هيدول هايلو مامو ميغنيو ينك دما برسب كفلوش ككتا ما يتلا يوك فلكتا موشيت وتاتو يمنك سرات نيوش نيسرا لا فيوش بكتا ما ينك نكس كاسي زوريا مكروال بزيت انا ما ينك دسرات ندور بالمو مككر بكتا ما بغبي توقت درسا يمستات موني مكابل هكاو هيدت زكتا نيا مونون يميا سايتنا تاوي صوف كربو حساب تسطو بتال بتالي اناد سوچ بتا مولتواتشو چراش درسا ميدبكو ولاك اللوني برم كتا تلال كلا چن لا يم چگران تلالك بالا افتوش نگاريوش درس هذا الكامي يهونت درس هني مي قرطو مياس كمتو أشوا السواج درس هني علقو بنا لنا إجيب أجي درس هني نمسة أشوا كسبلو تابكوني لالو سنة كم نعيرجين يتوه سنة سات تابكان ستون سنة لا أشوا درس هني درس هني إجيب أجي درس هني مشارسنال إكرتاي درجلين بلويت ميتايكو أقعد ما ويانالني ونس مصر كنا قاري كله براس مچاوتنو گبر میدبق سو حرام نو یکیس لیوا نو گبر ایتطبقم ایتدبقم የመከከሩ ተሳታፊዎች እንዳሉት ችግሮች እየታዩ ያሉት መንግስ ለነጋዴዎችም ሆነ ለሸማቾች ለደረሰኝ አስፈላጊነት እየሰጠ ያለው ግንዛቤ አነስተኛ በመሆኑ ነው። ከዚህ በተጨማሪም በግብይት ሂደት ዙሪያ ኃላፊነት የተሰጣቸው ተቋማት ባለሙያዎች ያልተገባ የስነ ምግባር ጉድለትም በግብር አሰባሰቡ ላይ አሉታዊ ተጽዕኖ ያስከተለ መሆኑን አሳውቀዋል። ሙስና ስርቆት ማጨበርበር የመንግስ ሰራተኛ ሆኖ እዛው በመስሪያ ቤቱ የተሰማራ ሰራተኛ እንደዛ አይነት ችግር አስከተምልን ብላችሁ ታምናላችሁ ወይ? ጥናቶች በትክክል ቢጠኑ በነጋዴው መካከል ኩርፊያዎች ይኖራሉ ብያላስም በሰራው ልክ ለመስጠት ጥናቶቹ በተገቢው መንገድ ተጠንተው በደረጃው ከተቀመጠ መክፈል የሚችለውን ነገር ለመክፈል በሰራበት ልክ ለመክፈል ይቸገራል የሚል ነገር የለኝም። በተገልጋይ የንግዱ ማህበረሰብና በአገልጋይ የግብር መስሪያ ቤቱ በሐቀኝነት ላይ ተመስርተው ኃላፊነታቸውን እየተወጡ ያሉ በርካቶች ቢሆኑም ከሀገር ጥቅም ይልቅ የግል ሀብት ለማካበት በሚጥሩ ግለሰቦች ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል የተናገሩት ደግሞ የጎንደር ከተማ አስተዳደር ገቢዎች መምሪያ ኃላፊ ወይዘሮ ሙልቀን ብርሃኑ ናቸው። የኔ ንጉሶች ለጋዴዎች ናቸው አገልጋዮች አገልጋይ ለነጋዴዎች እነሱ ከረዱ በተቀባው በግልጽ መነጋገር ስላለን ገቢ ተቋም ውስጥ ነው ነጋዴ የሚገራል ነጋዴ እናሰራለን ባለሙያ ባለሙያ ካለ የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በበኩላቸው ከደረሰኛ አቋራረጥ ከግብር መሰወርና ለንግድ ስርዓቱ እንቅፋት በመፍጠር ለከተማው አድገት እንቅፋት የሆኑ ግለሰቦችን ተጠያቂ ለማድረግ ከተማ አስተዳደሩ አበክሮ እንደሚሰራ አስታውቋል። በአንጻሩ በተገቢው መንገድ ኃላፊነታቸውን የሚወጡ የሀገር ኩራት ነጋዴዎች ደግሞ በከተማው ማንኛውም መስሪያ ቤት የተለያዩ ማህበራዊ አገልግሎቶችን እንዳሻቸው እንዲያገኙ ትዕዛዝ ሰጥቷል። ከፍተኛ ግብር በማስገባቱ ውቅና ያገኘ ማንኛውም ባለሀብት ቢሮአቹ ሲመጣ ተራ ሊጠብቅ አይገባው ዝም ብሎ ሰተት ብሎ መግባት አለበት። ይሄን ተግባራይ እናድርግ በየደረጃው ባለን ክፍለ ከተማ ቀበሌ ማላቹ ይሄን ተግባራይ እናድርግ። ከከንቲባ ቢሮ ስትመጡ ትዛዝ አስተላልፋለሁ ሰተት ብላቹ ቀጥታ ከንቲባው ሰተት ብላቹ ድርጅት ያ ኡቅና ንስት ኡቅና ደረሰይ ለሚጠቀም ከፍተኛ ግብር ለሚያስገባ በጎንደር ከተማ በተያዘው በጀት ዓመት 2 ቢሊዮን ብር ለመሰብሰብ ታቅዶ እስካያዝነው ወር ድረስ 22.3 በመቶ የሚሆነው ገቢ መሰብሰቡን ከከተማ አስተዳደሩ ገቢዎች መምሪያ ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ ማሞ ጎንደር። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያቀበያየ ነው። በተመሳሳይ ባንኩ የዛሬው ዕለት የወርቅ ግብይት መረጃም አድርሰናል። ዝርዝር መረጃውን አብረን እንከታተል።
ወደ ውጭ የቢዝነስ ዘገባችን ስናልፍ ደግሞ ኬንያ የወጭና የገቢ ንግዱን ሚዛናዊ ለማድረግ እየሰራች መሆኑን አስታወቀች። የግብርናና የኢንዱስትሪ ዘርፉን በቴክኖሎጂ በማገዝና በመደገፍ የንግድ ሂደቱን ሚዛናዊ ለማድረግ እየተሰራ መሆኑን የሀገሪቱ ብሔራዊ የንግድ ምክር ቤት አስታውቋል። ዘገባው የኬንያ ብሮድካስቲንግ ኮርፖሬሽን ነው። ማማነሽ ገኔ ታቀርባለች። ሀገሪቱ የሚመረቱ የግብርና ውጤቶችንና የፋብሪካ ምርቶችን ወደ ተለያዩ የዓለም ክፍሎች ትልካለች። ላብነትም አቮካዶን፣ ቆዳና ሊጦ፣ አበባ እንዲሁም ጥራጥሬና ሌሎችንም ምርቶች ወደ ቻይና ገበያ በማቅረብ የተሻለ የንግድ ልውውጥ ታደርጋለች። ኬንያ በርካታ ምርቶችን ወደ ተለያዩ ሀገራት የምትልክ ቢሆንም ወደ ሀገሯ የምታስገባቸው ምርቶችም አሏት። ታዲያ በዚህ የንግድ ልውውጥ ሂደት የወጭና የገቢ ንግድ አለመመጣጠን ታይቷል። በተለይም ከቻይና ጋር በምታደርገው የወጭና የገቢ ንግድ እንደ አውሮፓውያን አቆጣጠር በ2021 ኬንያ በወጭ ንግድ 199 ሚሊዮን ዶላር ገቢ ያገኘች ቢሆንም በገቢ ንግዱ ደግሞ ከ4 ቢሊዮን ዶላር በላይ ወጪ አውጥታለች ሲል የኬንያን ብሮድካስቲንግ ኮርፖሬሽን ዘገባ አስነብቧል። በዚህ የንግድ ልውውጥ ያለውን ጉድለት ለማስተካከልና ሚዛናዊ የንግድ ልውውጥ እንዲኖር ለማድረግ ዘመናዊ ማሽኖችን ከቻይና በማስገባት በኢንዱስትሪ ዘርፉ ጥራት ያለውና ተወዳዳሪ የሆነ ምርት ለማምረት እንዲሁም በሁለቱ ሀገራት መካከል የሚታየውን የንግድ ጉድለት ለመቀነስ እየተሰራ መሆኑን የኬንያ ብሔራዊ የንግድ ምክር ቤት ስራ አስፈጻሚ ፓትሪክ ኒጊዮስ ይገልጻሉ። የተለያዩ ምርቶችን በጥራት ማምረት ካልቻልን ልንሻሻል አንችልም። አዳዲስ ገበያ መፍጠር ካልቻልንም እንዲሁ በዓለም አቀፍ ደረጃም አዲስ የንግድ ወዳጅነት መፍጠር ይጠበቅብናል። አሁን በግብርና ዘርፉም ሆነ በኢንዱስትሪ ዘርፉ ኬንያ በምትሰራው የተጠናከረ ተግባር ኬንያ ወደ ቻይና የምትልከው ምርት እድገት ማሳየቱ ተገልጿል። ካለፈው ዓመት ጋር ሲነጻጸርም የወጭ ንግዱ የ37% እድገት አስመዝግቧል። አቮካዶን ጨምሮ በኬንያ የሚመረቱ የግብርና ምርቶች በቻይና ገበያ ተፈላጊነታቸው እየጨመረ በመምጣቱ የግብርናው ዘርፍ ባለድርሻ አካላት ይህን እድል ለመጠቀም ዘርፉን መደገፍና ምርትና ምርታማነትን ማሳደግ እንደሚገባም ተመላክቷል። በዓለም አቀፍ ደረጃ ተወዳዳሪ ምርቶችን ለማምረትና ለሀገሪቱ ከፍተኛ የውጭ ምንዛሬ ለማስገኘት የኢንዱስትሪ ዘርፉን መደገፍ እንደሚገባ በኬንያ የኢንቨስትመንት ዘርፍ አጠቃላይ አስተዳደር የሆኑት ፒዩስ ሮች ያነሳሉ። እርግጠኛ ሆነን መናገር የምንችለው በሀገሪቱ የሚሰሩ ኢንቨስትመንቶችን ዝም ብለን አልተውናቸውም፣ እናግዛቸዋለን። እድገት እንዲኖራቸውና እንዲስፋፉም እንደግፋቸዋለን። በመሆኑም በሀገራቱ መካከል የሚደረገው የቴክኖሎጂ ሽግግር የንግድ ዘርፉን ያሻሽለዋል የሚል ተስፋ ተጥሎበታል። የኬንያን ብሮድካስቲንግ ኮርፖሬሽን የዘገባ ምንጫችን ነው። አና መረጃዎችን ጨርሻለሁ። መልካም ቀን ይሁንልሽ። ቤተልሔም ለመረጃዎቹ እናመሰግናለን። ሰላም ቀን። አመሰግናለሁ።